አለኝ። ምን ሰራሽ? እሺ ምንድን ነው የሰራሽ? ብዙ ላይ ምንድን ነው የምትሰራው? ኧረ ምንም አልሰራሁም፣ ያው ፍቅር ስለ የሰጠሁት እኮ። በስመ አብ ወልዴ፣ እናንተ ማህል ይት ያለ ፍቅር ነው። ወጥረ ነው ያዘው ከአንቺ ላይ አንገቴ አንገቴ እዚህ ላይ ይረዱኛል። ወላሂ ላዚም ግደልኝ አላት። ልግቷ ሊሞት ነው ይቀበሩሽ ጉራቤትሽ አላት። ከዚህ የበላይ ፍቅር ምን አይነት ልጅ ነው? በእናትሽ እንደ አንቺ አይነት ምንድን ነው? መጀመሪያ እንዴት ነው የጠየቅሽው? አንቺ ነው እኮ የጠየቀሽ። አስተፈረላ ማሻላ። የጠየቁን እንኳን እሱ ራሱ ነው የጠየቀው። አረ በእናትሽ እናቴ፣ ከየት ነው ያገኛችሁ? እኛ ይኸውልሽ አጣን ቁጭ ብለናል። እሱ ቲጂ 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 ቆይዬ ይታይሻል አይደለ? ኤምኬ የሚለው አዎ። የእሱን ሙሉ ስም አታውቂውም? የእሱ የሙሉ ስም እሱ ነው የገዛው። የእሱ ሙሉ ስም ወይኔ፣ እኛ ይኸውልሽ ይሄ ብቻ ነው የለም እኔ ጋ ይሄ እነዚህ አይነት። ኧረ የተባረክ ልጅ ነው የኔ አባት። ለዚህ ነው ለካ ሞች ያለው ምትል ልጅቷ ምን ያህል ሳጥን ጄጅዬ ብላ ጠራች መጨረሻ ላይ። አቤት ስላት የቀብሩ ሳጥን በቃ ከዚህ ሚዲያ ላይ ከጠፋው ሙች ያለው ብለሽ ልቀሽልኝ አለች። ኧረ ፋሮ በእናትህ ልጅቷ ልትሞት ነው ስላት ትጄ እስቲ ሌላ ነገር ቀይር ይለኛል። እንዴ እኔ ደግሞ ሊመዝን ብዬ አረ ልጅቷ ልትሞት ነው እኔ ምን እንደሚለው ሊሰማ እኮ ነው። ከዛ አረ ቢሞት አለ። እኔ እኮ እዚህ ታች ያለሽ መስሎኝ ነበረ፣ ለካ የለሽም። ቢሞት አለ ንቺ ነበረ ማታ ፊልም ሳይ ስለማደርግ እሑድ ሰኞ እረፍት ስለሆንኩኝ ዛሬን እረፍት ነኝ እና ማታ መሸኝ የተስማማ የእናቴ የእንትን ያስተካከለ ልጅ ነው ያለሽ። እናቴ ምንም አትጠረጥሪ፣ ዘና ፈታ ብለሽ ተኝ። ስትፈልጊ እዛው ተኝ፣ ስትፈልጊ ቁሚ። ልጁ ራሱ አይጥልም እናቴ። አንዴ ያዛርጎሻል። ኢንሻላ ለብቻ እግዚአብሔር አንድ ልጅ መሀላቸው ጠብ ያርገውና በጣም ነው የሚወደሽ፣ በጣም ነው የሚወደሽ። እግዚአብሔር እስቲ ሴትና ወንድ መሀላቸው ጠብ ያርገው። በጣም ይኸውልሽ ልጅቷ ሊሞት ነው ስትለው ያራ የሳጥን አለው ልሻል ሰው ስ ይባላል። እንደው አንቺ ብትሆኝ አትጨክኝም፣ አንቺ ብትሆኝ አትጨክኝም። በይ አረ ቲጂ ጋፊ ተካን ሲጋ ፈዳት ወረ ሳቲ ወይ ለጋሞ ለጋ ነፍርካት ሻዋ ሸዋ ውስጥ መላ አንጮቴ ምናምን ምናምን አለ። አንጮቴ ላኪሊ በቃ አንጮቴ ጮሮርሳ ጮሮርሳ መሰለኝ ጨጨብሳ ጮሮርሳ ሳምቲንግ አንጮቴ በልቻ አላቅም እና መሞከር ፈልጋለሁ። እንሻላ ከገባሽ ከአገባሽ ንገርኝ እና አመጣቸዋለሁ ለእናንተ ለነፋረዋ እንሻላ። ምንድን ነው ጩምቦ? ጩምቦም የሚባል አለ። አቤኒ ጩምቦ ምንድን ነው? ጩምቦም አለ ጨጨብሳ ነው። ልክ እንደ ወለጋ ነው። ትገሩ ሳይ ባንቀባጋል ወለቀረ እና መቅብላት እፈልጋለሁ። አንጮቴ ምናምን ሳምቲንግ ጮሮርሳ ሳምቲንግ እዚህ ነው ስሙ። ጩኮ በርቻ ቃል አንጮቴ እና የሆነ ጮሮርሳ አንድ ሳምቲንግ ጮሮርሳ ትከናኝ መሰለኝ አላቅም አስተካክሎ የምታቆቋል እሱን በልቻ አላቅም። እና ወንት ትራይ ትበያለሽ። እኔ ፍቅር አዟሽ ትበያለሽ። ኑ አዲስ አበባ ግቡ። ከዛ በኋላ እኛ እናመጣቸዋለን። ምን ልጁ ምን እንትን ነው የሚበላ? ከዛ ልጁ በጣም ቆንጆ ፍቅር፣ በጣም ነው የምወድሽ፣ በጣም ነው የምወድሽ። ጫቀላሌ ስንጃ ነቢ ቶኮ ጀረጀሩ ሰርሙ ይሰርሙ ጫን ጨው ራስ ያኔን ሂንዲዴ ጮጋራ ራስ ያኔን ሂንዲዴ ያቲም ጃለለን ቤት ያኔን ሂንዲዴ አከርመትሪ በላል ጊዜ ከዚ ያኔኒ አከርመትሪ በጌፍ ትላል አከርመታ ጨው ራስ ጭጭ ድንጋይ ራስ ጭጭ ፍቅር አቅም ራስ ጭጭ እናንተ ጭጭ ወላላዚም አደለ ፋራው ምን ትጂ ስትጂ ይላል። እንደዚህ አይነት ብርቱካን ይዘክ ነው ለካ አንተ ኬስ ታች አርግተ እንደዚህ ይወደርኩ
አፈቀርኩ ስለው እንብምትለው ገብቶኛል አባቴ። እኔ ደግሞ በረኛ ነኝ አይደለ እንዴ? ዘበኛ ነኝ አይደለ? ያበደ በረኛ ቅድም እኮ አረሳውላለሁ። ትንሽ ትንሽ አንዳንዴ ጎበዝ ነው ልጁ ፍቅር አላገም የምትለው እየሰማሁት አረተጠንቅ ስለው ልጁ ደግሞ ይገባሃል ያውቃል። እሱ የእኔ ፍቅር አልጋ ላይ መሞት አለብኝ ስትለው ትጂ የምትያሹ ይላል። አሳልፎ ኮሉ ይላል ብለው ወይ ልጁ አዚያሱ ወላላ በጣም ምወድሽ ለንተ የሞ ጀመርተ ያረቢ እንትን እያየሁ ነው እኮ ኮመንት አኑ ፋሪዬ በጣም ምን ከዛ ለፋራ ምን ገዛች አንቺ ማርቴ በት አኒ እኔን አገኘ ምን ምን አረግልታለሁ ሌላ አልገዛሽም ስመጣ ይቀጥላል እንጂ አንቺ እንዳገዙ ምንም አላልሽንም እንዴ? ቆይ የኔ በእናትሽ የኔ ትንሽ ፋራ ነው የኔ የኔ ሙድ የለም ትንሽ በሬ ብቻ ነው የኔ ቆቴ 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 ገልገለ ገልገለ ና ገለክያ ዋዬ ድሪ ዋዬ መስቀሪ የለም የኔ የወርቅ ጉዳይ አላቅም። የቀለበት ጉዳይ ብቻ ነው። የበሬ የእርሻ የስንዴ የጤፍ ብቻ ነው። የኔ ፋራ ነው ፋራ ነው። ገና ትምህርት ቤት ገብተን ገና የኔ አበባ እኮ አልገዛልኝም። የኔ እኔ ይሄ እኔ ይሄን ገዛሁለት። ይኸው በስሙ አንገት ሀብል ገዛሁ። የት ነው ተገናኛችሁ? አንተ ሀገር ናችሁ እንደ እናንተ ማሻላ ኖ እኔ ካናዳ ነው ያለሁት፣ እሱ ዱባይ ነው ያለው። አሁን ቫኬሽን ኔክስት መንስ ምናምን አካባቢ ይሄዳለሁ እያልኩ ነው። እሱ ጋር አንቺ ነው የምትመጪው ወይ እሱ ነው የሚሄደው? አይ እኔ እሄዳለሁ። እኔ እንደኔ እንደኔ እሱ ወደዛ ቢመጣ ደስ ይለኛል። ይመጣል። መጀመሪያ ሄጄ ላገኘው። እንዴ ዱባይ ማለት ዱቄት ነው። ፀጋይ ትንሽ አትጪ መሄድ ትንሽ በኋላ ልክ እንደኛ ይሄ ጥንስ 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 አሁን ቀዝቃዛ እኮ ነው። ትች ዝም በል አንተ። ደግሞ አንተ ያለ ቦታ ነው እኛ ፀሐይ ሙቀት ውጭ ታ አንተ ውጭ መቼ ትወጣለህ? እዛ ዝም ውጭ ነው እኮ መሰረው ነ እንትን ነው። አሁን ቀዝቃዛ ነው፣ እየቀዘቀዘ ነው። ትንሽ ይሻላል ግን እና አንቺ ነው የምትመጪ ወደሱ ማለት ነው። አይ ለአንድ ሳምንት ያህል እኔም አየር መቀበል እፈልጋለሁ። ጎበዝ፣ ለዛ ነው የሚሄደው። እግዚአብሔር በቃ አሰበበት። ምን ነው ፈሪ ያሰብክበት? የሰር አረ እኔ እዙ ነኝ። እኔ አለው እኮ እኔ እኔ አለው ንቅንቅ የለም እኔ እንጂ ስሚ፣ እኔ አንድ ቀን ላይፍ ላይ ፍቅሩን ገልጾልኝ አያውቅም። ፍቅሩ እንዲገልጽልኝ አድርጊ። ያስታውቃል፣ ውስጥ ነው ይሄ። እንደዚህ አይነቱ ሰዎች እኔ ነኝ ያልኩሽ፣ አትጠርጥኝ። የኔ ባል እንዲገልጽ አድርጊው ማርያምን። እኔ እንደዚህ አይነት ወንዶች የእኔ ባል እንደ ፋራ ነው። በቃ አንድ ቀን እንደዚህ ነኝ እኮ እኔ ብሎ አይገልጽኝም። ግን በጣም ነው የሚወደኝ፣ ያውቃለሁ፣ ይገባኛል። ግን አያወራም። እንደዚህ አይነቶች ወንዶች ይበል። እኔ ነኝ ያልኩሽ። እንደዚህ ስታይ ጨካኝ ይመስላል፣ ውስጡ የለም። አንተ ነገረው እንጂ ወድሻለሁ በለው፣ ፊት ለፊቴ የእኔ ፍቅር በለው፣ ግለጽለት። ያለ አሁን ቲጂ ዝም ብለሽ፣ ሴቶች ችግራቸው ምንደሆን ታውቂያለሽ? እወድሻለሁ አፈቅርሻለሁ ሲባሉ ደስ ይላቸዋል፣ ግን አብዛኛውን ጊዜ እወድሻለሁ እና አፈቅርሻለሁ ማለት ነው ይሄ የአፍ ሲሆን በአፍ ሲሆን ፉገራ ነው መስሎ የሚታይ። ኖ አንዳንድ ጊዜ አሁን ለምሳሌ የኔ ባል እኔ ሲቆጥም እንደዚህ እንዳንተ ዝም ይላል። እኔ ሲጣልም ዝም ይላል። ላትሚሉት ስለኛል እንደዚህ ያኛል። እኔ ሆነ ነገር በቃ እኔ እብድ እስከሚሆን ድረስ ሲጮው እሱ እንደዚህ ዝም ብሎ ያኛል። እንደኔ ያ ጊዜ ወይም ይመታኛል ወይም ደግሞ በቃ የሆነ ነገር ያሳምመኝ ነገር ይበለኛል። እሱ ግን አይለኝም፣ ለምን እንደሆነ አላውቅም። ዝም ብሎ እንደዚህ ያኛል። ግን ትንሽ የሆነ ቦታ ሲሄድ በቃ አለኔ
ዛሬ ለምንድን ነው አልሰደብሽኝ ይለኛል። ነገር ሲያወራ ዛሬ እኮ አልሰደብሽኝ ይላል። አስተፍርላ ለአንተ ስድብ ለካ ውሃ ነው እንደ ብዬ ደግሞ ስስቅ በቃ ደስ ይለዋል። ለምን አሁን አንተ እንደዚህ አይነት ባህል ነው ግን አንድ ቀን የኔ ፍቅር የኔ ማር አይልም። ለምን ግን ይወደኛል ግን አይልም። ለምንድን ነው የማትሉ እናንተ የምታውቁት። ስለዚህ ውስጣቸው ተወዳላቸው ግን አታውጡም። አውጣና ፍቅሬ ልቤ አፍቅርሻለሁ የኔ ህይወት በትዛል ተውተይልም አኔ የገለ ሰው ምን ብዙ ጊዜ የኔ ፍቅር የኔ ቆንጆ የሚያበዛ ከሆነ ማለት ነው፣ በጣም የሚያበዛ ከሆነ ፎጋሪ ነው። አንደርሳይድ ኢምቤክታ ትምህርትታ ወያጃ ኢምቤክታ ገብቶኛል። ታውቃለህ፣ እርግጠኛ ነኝ። በጣም ምርጥ ልጁ፣ በጣም ነው የምወድሽ። ግን የምወድሽ ወንዴ ተሻለጥልጠው እንደዚህ ምን ብሎ ቲጂ ሽጦ እንደዚህ ማሪ እንዳታመኝ። ና እኔ አልወድም፣ እንኳን አልሰጠኝም። ሀኒ ነይ ቡና ጠጪ አልወድም፣ እንኳን አልሰጠኝም። የኢትዮጵያ ወንዴ እሱንማ እኔም አልፈልግም። ደህና ነኝ ወንድሜ፣ እንዴት ነህ? እኔም አልፈልግም፣ እንኳን አልፈለግሽ። እኔ አሁን የኔ ፍቅር ማሬ የት ነው ያለሽ? እኔ አልደሰለኝም። ስራ ሲያወራ ራስ መሰለኝ ቶሎ ቤተን ናይ በሬ ያጅልኝ ቅመጅልኝ ፍለጭልኝ ስለኝ በጣም ደስ ይለኛል። ስጠፈጥፈኝ እንደ ቅድሞ አርጊቷ ማለት ነው። መጠፍጥፈኝ በቃ እንደዚህ ነይ ብሎኝ በፍቅር በቃ ደስ ብሎኝ አዝዞኝ አዝዝ የሚኖረው የኔ ፍቅር ሴት ቲጃይ። እኔ አንዳንድ ጥያቄዎች ቴግሽ ከመጣሽ ነው የሚመችሻል። ምትው ምትው ወንድ ካልመጣሽ በጣም ድንጋይ ነው። በቃ ቆንጆ አይደለም። አንዳንድ ቀን ከመጣሽ ይወድሻል። በቃ ይቀጠላል ፍቅሩ። ካልመጣሽ እንደዚህ የብሎ ቃያሽ ምች ዋንች አይደለም። እኔ ሊነካኝ ማለት ነው ሊነካኝ፣ ማይንዱ ላይ ራሱ እንዲያስብ አልፈልግም። ለመንካት ለመንካት እንዲያስብ አልፈልግም። ማለት ልሸክናት ቴቲ ልሸክናት። ቆይ አይደለም ቆይ፣ አንተ ማለት አንቺ ዘለዝላለሁ ነግሪሻለሁ። አንድ ቀን ስታጠፊ ማለት ነው ከሰማይ ነው ማጋጭላት፣ ከሰማይ ነው ማጋጭላት። ትላንት አውርተናል እናንተ በዚህ ጉዳይ ደግሞ አሁ ያለሽ እንደረበህግ አምላክ ትይላል። ስማ ከዝን ይመጡላል እዚህ ያለ ረበህግ አምላክ እያልክ ነበዚህ ጉዳይ እንዳ ቆይ፣ በዚህ ጉዳይ ልፈርግ ፋሪ ዝም አዳምጠኛ እንዴ ምን መሰለቅ፣ አሁን ለምሳሌ አንቺም ያዳምጪ ይኸውልሽ፣ ልክ ስታጠፊ ዝም ብለ እንደዚህ የሆነ ነገር ካጠፋ ዝም ልሻል፣ አንቺም ስታጠፊ ዝም ልሻል፣ እሱም ሲያጠፋ ዝም ልሻል። ይሄንን አንቺንም ያጠፋል እሱንም ያጠፋል። ሰው ካወራሽ ነው ጥሩ የሚመጣው። ለምንድነው ይሄንን ነገር እንደዚህ ያረግሽው? የኔ ውድ ለወንዶች እንደዚህ ያረግሽው? አንተስ ለምንድነው እንደዚህ ያረግከው? በቃ ሳይበክሽ በቃ ታዋቂ አንተ ዝም በይ፣ ዝም በል አንተ። ዝም አትልም። ጨው አንዴ ካረጋሽ ለአንቺም ገብ ልሻል፣ ለሱ ይወጣለታል። ከዛ ይቅፍ አርግታችሁ እንደገና በአዲስ መልክ ፍቅር ትተኛላችሁ። ይሄ ነው ባልና ሚስት ማለት። ዝም ብላችሁ ታኮርፋችሁ እንደዚህ ካላችሁ መጥፎ ነው። እንደርሽኔ እኔ በምን አምናለሁ? በመነጋገር አምናለሁ። አንዳንዴ ያለ የሆነ ቱግ ብለሽ የምትነጋገሪበት ሲቹዌሽኖች አሉ። የዛን ሰዓት አንዱ በረድ ብሎ አንዱን ያሳልፋል። ጥፋተኛው ጥፋተኛ እንኳን ተናጋሪ ጥፋተኛ ቢሆን እንኳን ይሄኛው ዝም ብሎ ያሳልፈው እና ከዛ በሰዓቱ ይነጋገሩበታል። እኛ ሴቶች ወንድናመጣው ቆይ፣ የእኛ ሴቶች ማለት የእኛ ሴቶች ሰውየው ዝም ካለ ሁለት ሶስቴ ካወራ እኛ ይለምድብናል። ታውቃለሽ፣ እኛ ባህራችን መጥፎ ነው። ልክ እሱ ዝም ካለ በቃ ሹ ነው የምንለው። ልክ ይሄ ልጅ ለምን ታገዘ፣ ይሄ ልጅ ለምንድን ነው ዝም ያለ፣ አካበረኝ ማለት የለንም እኛ። እኛ እሱ ዝም ካለ ሰው ሲመጣ በቃ ራሳችን በቃ ሴቶች ከኔ ጋራ ነው የሚልሽ ልጅ፣ አንቺ ብቻ አይደለም። አሁን ለምሳሌ እሱ ዝም ብሎ ዝምተኛ ከሆነ በቃ ልናሸንፍ እንደውም መንግስት ልንሆን በቃ ቅብርጥት ቅብጥጥጥ ነው የምንለው። ለምን ያ ሰው ኮስተር ብሎ ራሱም አከብሮ እኔንም ካከበረ
ዱላ የለም እሱ ምንም ጠብም አይነገር ቆርም ተውሉት እጂ ጠብም አይደለም ነክነሽ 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 አሁን ለምሳሌ ወደኔ እንደዛ ሲሆን ነው መትገዙን ብዙ ተበር ከተበር ያለው አንድ ሴትዮ በጣም ወራ ቤታችን ነው በጣም ነው የምወደው ልጁ በጣም ነው የምወደው አይመታትም በቃ እሷ የምትለው ሁሉ ቢስ ኦኬ እሷ የምትለው ይመጣል ያመጣለታል እንኳን ማታ ይሄ ነገር ናፈቀኝ ካለች ሄዶ ነው የሚያመጣ ልክ እንደ አረቦች ነው የምታደረው ከዛ አንድ ጭቀን ቁሽ አድርጎት አቅም ጥላው ላይ እዚህ ጋር መታሽ እንትን ትሸና ነው ልጁ አከበራት ራሷን ብታከብር ምን አለ ያ ጊዜ ግን እሷ በቃ ቅብጥት ትላለች ለምን